ውሃንም ረጭባችኋለሁ፣ እናንተም ትጠራላችሁ ትነጻላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስም ልብ ሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ ሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ። በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ። ሕዝቅኤል ምዕራፍ 36 ከቁጥር 25 እስከ 27 ውድ አድማጮቻችን፣ እነሆ አዲስ ዓመትን ጀመርን። የዓመቱ የመጀመሪያ ወር ላይም እንገኛለን። በበጋው ፀሐይ ተራክቶ የነበረችው ምድር በበረከት ዝናብ ረክታ በስነ ጽጌያት ወይም በአበቦች አሸብርቃለች፣ ታድሳለችም። እኛስ ታድሰን ይሆን ወይስ ገጣሚው? እኛ እኮ ለዘመን ክንፎቹ አይደለንም፣ ሰንኮፍ ነን ለገላው፣ በታደሰ ቁጥር የምንቀር ከኋላው። ያለው ተፈጽሞብን ይሆን? ዛሬው መርሃ ግብራችን ስለ ንስሐ እንነጋገራለን። ንስሐ ማለት ማዘን፣ መጸጸት፣ መቆጨት፣ መመለስ ማለት ነው። አንድ ሰው ንስሐ ገባ ሲባልም አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ጠባዩን ለወጠ ማለት ነው። ሐዋርያው ቅዱስ ጴጥሮስ የአሕዛብን ፍቃድ፣ ዝሙትንና ምኞትን፣ ስካርንና ወድቆ ማደርን፣ ያለ ልክ መጠጣትንና ጣዖት ማምለክን ያደረጋችሁበት ያለፈው ዘመን ይበቃችኋልና ያለውን አብነት በማድረግ ያለፈውን ህይወታችንን በመመርመር ኃጢአት ላለማድረግ የምንወስነው ውሳኔ ነው ንስሐ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3። ለመሆኑ ለምን ንስሐ እንገባለን? ሐዋርያው ቅዱስ ዮሐንስ በመልእክቱ ኃጢአት የለብንም ብንል ራሳችንን እናስታለን፣ የቀና ነገርም በእኛ ዘንድ የለም ብሏል። አንደኛ ዮሐንስ ምዕራፍ 1 ቁጥር 8። ሁላችንም እንስታለን፣ እግዚአብሔርንም እንበድላለን። ኃጢአት ደግሞ በእግዚአብሔር ላይ የሚደረግ አመጽ ነውና ከእርሱ ጋር ያለንን ህብረት ያበላሽብናል። የቀደመው ሰው አዳም እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ ያጣው አታድርግ የተባለውን ነገር በማድረጉ ነው። የህይወት ምንጭ የሆነውን ህጉን በማፍረሱም ሞትና በመቃብር መመስረስ በባህሪው ገባበት። ለዘላለም ሕያው ሆኖ እንዳይኖር ተብሎም ተፈረደበት። ዘፍጥረት ምዕራፍ 3 ቁጥር 22። ከእግዚአብሔር ህብረት ከመለየት በተጨማሪ የኃጢአት ውጤት ምንጊዜም ማጥፊ ነው። ሰባት ካት ወይም የኖ ዘመን ሰዎች በንፍር ውሃ ሊጠፉ የቻሉት ምድር እስክትጸየፍ ድረስ ኃጢአት በማድረጋቸው ነበር። የሰዶም ሰዎችም ከተፈጥሮ ውጪ በሆነ መልኩ ለባህሪያቸው የማይገባውን በማድረጋቸው በእሳትና በሪን ጋይተዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስም ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ ብሎናል። የሉቃስ ወንጌል ምዕራፍ 13 ቁጥር 5። እነዚህና መሰል ታሪኮች በመጽሐፍት የተጻፉልን እኛ እንማርባቸው ዘንድ ነው። ሐዋርያው ቅዱስ ያዕቆብ ኃጢአት ስታድግ ሞትን ትወልዳለች ብሎ ሲያስተምረን፣ ቅዱስ ጳውሎስ ደግሞ የኃጢአት ደመወዝ ሞት ነው ብሎናል። የያዕቆብ መልእክት ምዕራፍ 1 ቁጥር 15፣ ሮሜ ምዕራፍ 6 ቁጥር 23። ስለዚህ ኃጢአት የህሊናም የመንፈስም ሞት ነው። ኃጢአትን የምትሰራ ነፍስ እርሷ ትሞታለች የተባለውም ለዚህ ነው። ሕዝቅኤል ምዕራፍ 18 ቁጥር 20። ኃጢአትን የምንሰራው ለዓለም በመሸነፍና በመዋረድ እንዲሁም በመታለል ነው። ስለ ክርስቶስ መስቀል ሳይገባንና ጣዕመ መስቀሉን ሳንረዳ ስንቀር እንዝላለን፣ በኃጢአትም እንወድቃለን። በኢየሱስ ክርስቶስ ያመኑ ግን ሰውነታቸውን ከምኞትና ከኃጢአት ለዩ። ያለውን በሕይወት ለመኖርም ውስጣዊ መንፈስ ጉልበት እናጣለን። ገላትያ ምዕራፍ 5 ቁጥር 24። ኃጢአት ከእግዚአብሔር መለየት ብቻም አይደለም፣ እግዚአብሔርን ማጣትም ነው እንጂ። ለእግዚአብሔር ፍቅር በማድላት እንደ ዮሴፍ ይህን ክፉ ስራ እንዴት አደርጋለሁ፣ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ በማለት ኃጢአትን ከመሸሽ ይልቅ ለዓለምና ለምኞቱ በመታዘዛችን እግዚአብሔር እናጣለን።
ማንም ዓለምን ቢወድ ያባት ፍቅር በርሱ ውስጥ የለም ተብሏልና አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እግዚአብሔርን ያጣ ሰው ደግሞ ሌላ ምን ተስፋ ይኖር ይችላል? ጌታችንም ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ለርሱ ምን ይረባዋል? ሰውስ ለነፍሱ ቢዛ ምን ይሰጣል? ብሏል። እግዚአብሔር ከራቀ ጥላታችንም ከሆነ ከቶ ወዴት እንሄዳለን? በኃጢአታቸው ምክንያት እግዚአብሔርን ያጡና ለአባታዊ ጥሪውን በጊዜው መልስ ያልሰጡ ሰዎችን ዕጣ ፈንታ በተመለከተም ጠቢቡ ሰለሞን እንዲህ ይናገራል። ምክሬን ሁሉ ናቃችሁ፣ ዘለፋዬንም አልተመለከታችሁም። ስለዚህ እኔ በጥፋታችሁ ስቃለሁ፣ ጥፋትን በመጣባችሁ ጊዜ ደስ ይለኛል። ጭቅጭቅ ድንገት በመጣባችሁ ጊዜ፣ እንደዚሁም ጥፋታችሁ እንዳውሎ ንፋስ በመጣባችሁ ጊዜ፣ ችግርና ምርኮ በደረሰባችሁ ጊዜ እኔ ከዚያ አለሁ። ግን በጠራችሁኝ ጊዜ እኔ አልሰማችሁም። ክፉዎች ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርንም መፍራትን አልመረጡምና ምክሬን ይመለከቱ ዘንድ አልፈቀዱምና ዘለፋዬንም ሁሉ ንቀዋልና ስለዚህ የሥራቸውን ፍሬ ይበላሉ፣ በራሳቸውም ኃጢአት ይጠግባሉ። አላዋቂዎችን አለመመለሳቸው ትገድላቸዋለችና ምሳሌ ምዕራፍ 1 ከቁጥር 25 እስከ 32 አድማጮቻችን፣ እግዚአብሔርን ማጣት እንዴት ያስፈራ? በእግዚአብሔር መናቀስ እንዴት ይከብድ? ኃጢአት ለእግዚአብሔር አለመታዘዝ፣ በእርሱ ላይ ማመጽ፣ እርሱንም መጻረር ጭምር ነው። የእግዚአብሔርን ትእዛዛት እንደ ቀላል መቁጠርና ሁሉም ማየት በሚችል በእግዚአብሔር ፊት ትእዛዛቱን መተላለፍ ፈሪሃ እግዚአብሔርን ማጣት ነው። እዚህ ላይ ንጉስ ሳኦልን ማንሳት እንወዳለን። ሳኦል በእስራኤል ላይ ንጉስ እንዲሆን በቀባው በእግዚአብሔር ኃጢአተኞቹን አማሌቃውያንን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ ልኮት ነበር። ነገር ግን እርሱ ለምርኮ በመሳሳት እንደ እግዚአብሔር ቃል ሳያደርግ ቀረ። ነቢዩ ሳሙኤልም ሳኦልን በሆኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉስ እንዳትሆን ናቀ አለው። አንደኛ ሳሙኤል ምዕራፍ 15 ምንም እንኳን ሳሙኤል ለሳኦል ቢያለቅስለትም እግዚአብሔር ግን ሳሙኤልን በእስራኤል ላይ እንዳይነግስ ለናኩት ለሳኦል የምታለቅስለት እስከ መቼ ነው አለው። በሳኦል ምትክም እንደ ልቤ የሆነ ያለውን የእሴይ ልጅ እረኛውን ዳዊትን እንዲያነግስ አዘዘው። በኃጢአቱ ምክንያት እረፍትና መረጋጋት ያጣው ንጉስ ሳኦልም ሳሙኤል ከሞተ በኋላ ወደ አንዲት መናፍስት ጠሪ ሄዶ ሳሙኤልን ለማናገር ሞክሯል። ነገር ግን ነቢዩ ሳሙኤል እግዚአብሔር ከራቀ ጥላትህም ከሆነ ስለምን ትጠይቀኛለህ ካለው በኋላ እግዚአብሔር እስራኤልን በፍልስጤማውያን እጅ አሳልፎ እንደሚሰጥና እርሱና ከእርሱ ጋር ያሉ ልጆች እንደሚወድቁ ነገረው። የኃጢአት ደመወዙ ሞት ነውና የኃጢአት ውጤትም ሁሉ ያስከፊ መሆኑን በዚህ አስተማረን። አንደኛ ዜና ምዕራፍ 28 እንደገለጽንላችሁ ሁላችን ከስጋ ድካም የተነሳ ኃጢአት እናደርጋለን። ቸር የሆነ አምላካችን ግን ወድቀን እንድንቀር አይፈቅድምና ተመልሰን በህይወት እንድንኖር የንስሐን መንገድ አዘጋጅቶልናል። ደግሞም ሐዋርያው ቅዱስ ጳውሎስ እንደነገረን ከኃጢአት ብቻ በቀር እንደኛ ሰው የሆነ እኛም በመሰለበት ሁሉ የተፈተነ በድካማችንም የሚራራልን ታላቅ ሊቀ ካህናት እግዚአብሔር ልጅ ኢየሱስ ክርስቶስ አለን። በእርሱ በማመን ጸንተን ልንኖር ይገባል። ዕብራውያን ምዕራፍ 4 ከቁጥር 14 እስከ 15 ስለዚህ በሚበልጥ ክብር ሊቀበለን ከመንጋው ሊቀላቅለን የምሕረት እጆቹን ዘርግቶ ይጠብቀናልና እንመለስ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ ምሕረትን ጸጋ እንድናገኝ ወደ ጸጋው ዙፋን ወይም ወደ ቅዱስ ቤተክርስቲያን በእምነት እንቅረብ። ዕብራውያን ምዕራፍ 4 ቁጥር 16 ስለዚህ ንስሐ ምንገባው በድካማችን ይራራልን አምላክ እንዳለን በማመን ኃጢአታችንን ለማስተሰረይ ከእግዚአብሔር መንጋ ወይም ከመመናን ለመቀላቀል ከእግዚአብሔርና ከሰዎችም ለመታረቅ ወደ ረገምነው ኃጢአትም ላለመመለስ ቆርጠን ነው። ሐዋርያው ቅዱስ ዮሐንስም ኃጢአታችንን አምነን ብንናገር ግን ኃጢአታችንን ይቅር ይለን ዘንድ የታመነ ነው፣ ቸርም ነው፣ ከበደላችን ሁሉ ያነጻናል ብሏል። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 በእኛና በእግዚአብሔር መካከል እንደ ግድግዳ ሆኖ የለያየንን ኃጢአታችንን እውነተኛ በሆነ ውስጣዊ ጸጸት በንስሐ ስናስወግድ ደግሞ
እግዚአብሔርን ቸርነት በሕይወታችን እናጣጥማለን። እንደ ነቢዩ ዳዊትም እግዚአብሔር ቸር እንደሆነ ቅመሱ እዩም እንላለን። መዝሙር 33 ቁጥር 8 ክርስትናም ሲናገሩት ሳይሆን ሲኖሩት የሚገባ ሕይወት መሆኑን በተግባር እናረጋግጣለን፣ ምስክርም እንሆናለን። እግዚአብሔር በሕይወታችን ክብሩን እንዲገልጽ ምድላችንን በንስሐ ማራቅ ይጠበቅብናል። ነቢዩ ዳዊት አንተ በደልን የሚወድ አምላክ አይደለህምና ክፉዎች ካንተ ጋር ያድሩም ብሏል። መዝሙር 5 ከቁጥር 4 እስከ 5 ስለዚህ ለእግዚአብሔር ቤት ከሱ ጋር በእውነት ለመኖር ንስሐ እንግባ። ዲያቆኑ በቅዳሴ ሰዓት በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ የሚለውን አዋጅ ካወጀ በኋላ ካህኑ ንስሐ ገብተው ቀኖናቸውን ላልፈጸሙ ሰዎች የሚጸልዩትን ጸሎት ልብ ብላችሁ አድምጣችኋል? እንዲህ ይላሉ። አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉት ወገኖች ተመልከት። እንደ ይቅርታህም ብዛት ይቅርበላቸው። እንደ ቸርነትህም ብዛት በደላቸውን አጥፋላቸው። ከክፉ ነገርም ሁሉ ጠብቃቸው ሰውራቸውም። የቀደመ ስራቸውን ይቅርብለ በሰላም ነፍሳቸውን አድን። ከቅድስት ቤተ ክርስቲያናችንም አንድ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችንና በአምላካችን በመድኃኒታችንም በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተ ክርስቲያን ጨምራቸው። በርሱ ያለ ክብር ጽን ላንተ ይገባል። ከርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለም አሜን። ቅዳሴ ሐዋርያት ቁጥር 95 እስከ 96 ውድ አድማጮቻችን፣ ንስሐ ምንገባው ከቅድስት ቤተ ክርስቲያን ወይም ከምእመናን ንብረት አንድ ለመሆን ነፍሳችንን ለማዳን እንደሆነ አስተዋላችሁ? በኃጢአት የወደቀ ክርስቲያን ከወይን ግንዱ ከክርስቶስ የተለየ ሕይወት የሌለው ቅርንጫፍ ነው። መጨረሻውም መቃጠል ይሆናል። እንግዲያስ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል። ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ኢሳይያስ ምዕራፍ 55 ከቁጥር 6 እስከ 7 ቻችን ለዛሬ መርሃ ግብራችን በዚሁ ልንቋጭ ነው። ሳምንት ንስሐ ምን ገባው እንዴት ነው በሚል ርዕስ በሌላ ዝግጅት እስከምንገናኝ መልካም ሳምንት።